ዜና ወይም ስደቷን በእንባ ቀለም ጠብ ጠብ ያደረኩ በመጻፍ ጀምራለ ነው የሚጀምረው ያለቀሰ ነው ጻፈው ሚላን መስቀል ከሴ ስርሲን ዛፍ ነው እንዳንል እሴ ሰው ነው የዳዊት አባት ነው ከሴ ስር በትር ተወታለች አብረው ሲያመሰግኑ የሚያድሩ ምእመናንም ለማባረክ ቅዱስ ሚካኤልና ቅዱስ ገብርኤልን አስከተላት መጣለች ይሄን ብቻ አይደለም ከሰማይታት ወገን ደግሞ ቅዱስ ጊዮርጊስን አስከተላት መጣለች በታመረ ማርያም እንደተጻፈ የበቁ ባይታውያን አይተዋታል ስትጠርግላቸው የካይናቱን ላባቸውን በአምስት በአምስት ስንኝ የተወሰኑ ማህሌት ጽጌን የሚጸልዩ ምእመናን እመቤታችን በቃል ኪዳኗ ገነት መንግስተ ሰማያት ታስገባቸዋለች ለማለት ነው ስድስት ሲሆን ደግሞ የስድስቱ ቃላት ወንጌል ሰማያዊውን የመላእክት ምስጋና ምድራዊ እንዳናደርገው ተመስጦ ይኖርበት መስጠት ይኖርበት እግዚአብሔርን እየዋሩ አቋርጦ ወሬ መሳቅ እንደማለት ነው ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንግዲህ ከባለፈው ማህሌተ ጽጌ አንስተን ውይይት እያደረግን እንደነበር የታወቀ ነበር ዛሬ ደግሞ እንግዲህ የማህሌተ ጽጌን ማብራሪያ እንዲሁም ደግሞ ስለ ማህሌተ ጽጌ ትርጓሜ የተወሰኑ ሐሳቦችን አንስተን ማብራሪያ የምናደርግበት ጊዜ ላይ ነን ተከታተሉንና እስከ መራግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን አባታችን ያው ከመቤታችን ስደት ጋር ተያይዞ የወራ ጽጌን ስናነሳ የማህሌተ ጽጌን በዋነኝነት እናነሳለን ብለናልና ማህሌተ ጽጌ ለምን ተባለ ማህሌተ ጽጌ ማለትስ ምን ማለት ነው በራሱ ማለት ምን ማለት ነው የሚለውን ሐሳብ ጠቅላላ አድርገን እናንሳዋጭ እስቲ እንግዲህ ማህሌተ ጽጌ ስንል ያው ስለመቤታችን ስደት አንስተናል አሁን ራእየ ዮሐንስ 12 ቁጥር 1 አንስተናል ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውንም አንስተናል ስለዚህ አሁን የመቤታችን ስደት እየተናገርን ነውና ይሄ ማህሌተ ጽጌም የመቤታችን ስደቷን የጌታችን ኢየሱስ ክርስቶስን መከራውን የሚያሳስብ የድርሰት ክፍል ነው ስለዚህ ከስሙ ትርጉም እንጀምርና ማህሌት ማለት ምስጋና ማለት ነው ጽጌ ማለት ደግሞ አበባ ማለት ነው ስለዚህ በተያያዥ ስንተረጉሙ ያበባ ምስጋና ማለት ነው ለምን አበባ አለው ይሄን ምስጋና ለምን አበባ አለው ከተባለ መቤታችንን አበባ ይላታል መጽሐፍ ጌታችን ኢየሱስ ክርስቶስንም አበባ ይለዋል መጽሐፍ ያበባ ምስጋና ስንል እንግዲህ የመቤታችን ምስጋና ማለት ነው ያበባ ምስጋና ስንል ጌታችን ኢየሱስ ክርስቶስም ምስጋና እያልን ነው ማለት ነው መነሻው ለዚህ ደግሞ የትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ያለው ነው ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ተወጽ በትር ምስሮ እሴ ወይ አርግ ጽጌ እምጉንዱ ይላል ከሴ ስር በትር ትወጣለች አለ ከበትሩም አበባ ይወጣል ከሴ ስር ሲል ዛፍ ነው እንዳንል እሴ ሰው ነው የዳዊት አባት ነው ከሴ ስር በትር ትወጣለች ከሴ ስር በትር የተባለች እመቤታችን ቅድስት ድንግል ማርያም ናት ወጽጌ ከዛ ደግሞ ከበትሩ ደግሞ አበባ ይወጣል አለ አበባ የተባለ ጌታችን ኢየሱስ ክርስቶስ ነው ስለዚህ ከዚህ ነሱና ደራሲው አባ ጽጌ ድንግልና አባ ገብረ ማርያም ይባላሉ ሁለት ናቸው አባ ገብረ ማርያም ወረኢሉ ወረዳ የሚገኝ ደብረ ሃንታ የሚባል ገዳም የነበሩ ደቀ መዝሙርነታቸው የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው አባ ጽጌ ብርሃን ወይም አባ ጽጌ ድንግል ደግሞ አስቀድሞ አይሁዳዊ ምሁረ ኦሪት የነበሩ ኦሪትን ስለተማሩ እንዴት እግዚአብሔር ከድንግል ከሴት ሊወለድ ይችላል ብለው አላምንም ብለው ሲጠራጠሩ የነበሩ በኋላ የደብረ ብስራቱ አቡነ ዜና ማርቆስ አግኝተው ይህንኑ አሁን የተናገርኩትን ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1ን ተወጽ በትር ምስሩ እሴ ከሴ ስር በትር ትወጣለች ወይ አርግ ጽጌም ጉንዱ ከበትርም አበባ ይወጣል ብሎ ነቢዩ ኢሳይያስ የተናገረው እኮ ስለ እመቤታችንና ስለ ጌታችን ስለ ኢየሱስ ክርስቶስ ነው ብለው አስተምረው ከመገናኘታቸው በፊትም በጫካ ሲሄድ ይህ አይሁዳዊ ስዕለ ማርያም በጫካው ተንጠልጥላ ያያል እና መልአክ ተገልጦ ዜና ማርቆስ የሚባል መነኩሴ እስኪመጣ ድረስ ይችን ስዕል ጠብቃት ብሎት ነበር ይህን አይሁዳዊ አያምንባትም ግን ጠብቅ ተብሏል አቡነ ዜና ማርቆስ ለስብከት
بهدو بساعات بزيا على فوسيدو تجنانو كزي أيودا يسوع كارمانو بس دي كزي أغنيو تنا منوكسي سلوانو ساتشو تكرك كرو إنانتا منوكسات كريستيانوتش እግዚአብሔር ከድንግል ይወለዳል ተወልዷል ተላላችሁ እንዴት ሊወለድ ይችላል ብሎ ጠየቃቸው እሳቸውም ይሄንን ትንቢተ ኢሳያስን ተወጽበትርም ስሩ እሴ ከሴ ስር በትር ተወጣለች ያርግ ጽየም ጉንዱ ከበትሩም አበባ ይወጣል ብሎ የተናገረው እኮ ተፈጽሟል ይሄንን አንተ ታነባዋለህ ነገር ግን ትርጉሙን አልተረዳኸውም ብሎ በሚገባ አብራርተው ሲነግሩት እውነት ነው ብሎ አመናቸው ተቀበላቸው እንደውም አለና እዚህ ጫካው ዚዋሻው ላይ ስዕል አግንቼ ልጇን የታቀፈች ስዕል አግንቼ ይቺ ስዕል ዜና ማርቆስ የሚባል መነኩሴ እስኪመጣ ድረስ ጠብቅ ብሎ መልአክ ነግሮኛል አላቸው ዜና ማርቆስ እኮ የተባለኩ እኔ ነኝ ብሎ ራሳቸውን ገለጡለት ያን ጊዜ ይዟቸው ሄደ ወደ ስዕሏ ወሰዳቸው ስዕሏን ሲያዩ ግብጻዊ አቡነ ማቴዎስ ያስቀመጣት ስዕል መሆኗን ተጽፎባት አገኙ ከዚያ በኋላ መልአኩም ተገልጦ ወስደህ በደብረ ብስራት አስቀምጣት በዚች ስዕለ ማርያም ጭንቅ ያለባቸው ሰዎች ሁሉ ይማጸኑ አለው ያንን ስዕል ይዘው መጡ ያማይሁዳዊ መጣ አሳመነው አጥምቀው ሐዲስ ኪዳንን በሚገባ አስተማሩት ስሙን ለውጠው አባ ጽጌ ብርሃን ጽጌ ድንግል አሉት ከዚህ በኋላ እሱ በደብረ ብስራት በአቡነ ዜና ማርቆስ ገዳም ይኖራል አባ ገብረ ማርያም ደግሞ በደብረ ሐንታ ይኖራሉ ና እግዚአብሔር መልካም ነውና ጥቂት ነገር ስንሻ ብዙ መግለጥ የተለመደ ነው ይህ አባ ጽጌ ድንግል ወይም አባ ጽጌ ብርሃን መቤታችን ማመስገን ይፈልጋል ነገር ግን እንዴት አርጎ ማመስገን እንዳለበት እግዚአብሔር ሲገልጥለት ነውና ይሄንን ማህሌተ ጽጌ ገለጠለት ማለት ከዚህ በኋላ እንግዲህ መነሻው ይሄ ነው ከዚህ የተነሳ ማህሌተ ጽጌን አባ ጽጌ ድንግል ወይም አባ ጽጌ ብርሃንና አባ ገብረ ማርያም የደብረ ሐንታው በአንድ ላይ በመሆን ሁለቱ ብሉይና ሐዲስን በሚገባ የተማሩ ስለሆኑ ከብሉይም ከሐዲስም እየተነሱ ከታምረ ማርያም ጋር እያጣቀሱ እያመሰጠሩ ማህሌተ ጽጌን ደረሱ። ይህ ማህሌተ ጽጌ ደግሞ 150 ነው። 150 ማህሌተ ጽጌ ነው። ለምን 150 አደረጉት ከተባለ አስቀድሞ ንጉሱ ዳዊት እግዚአብሔርን ሲያመሰግን በ150 መዝሙር ዳዊት አመስግኖ ነበር። እነሱ ደግሞ እመቤታችንን በመዝሙር በ150 መዝሙር አምሳል መይታችን 150 ማህሌተ ጽጌ በማዘጋጀት መይታችን አመስግነዋል ማለት ነው። ስለዚህ ጽጌ ማለት አበባ ሲሆን ማህሌት ማለት ምስጋና ነውና ያበባ ምስጋና። ኢሳይያስ እንደነገረን መይታችን በትር ሲላት ጌታችን ኢየሱስ ክርስቶስ እንደደግሞ ምን አለው አበባ ብሎታል። ስለዚህ ያበባ የክርስቶስ ምስጋና እመቤታችንም አበባ ትባላለች። እመቤታችንን አበባ ስንል ጌታችን ኢየሱስ ክርስቶስን ፍሬ እንለዋለን ፍሬ ህይወት። እመቤታችን በትር ስንል ጌታችን ኢየሱስ ክርስቶስን አበባ እንለዋለን። በሁለቱንም አበባ ብለን እንመስላለን ጌታችን ኢየሱስ ክርስቶስን በተለየ ደግሞ ፍሬ ህይወት እንለዋለን። በትር የተባለች ምእመናን የሚደገፉባት በትረ ህይወት በትረ ሃይማኖት ዘይት ጽንን ብሎ ቅዱስ ኤፍሬም በቅዳሜ ውዳሴ ማርያም እንደነገረን ጽነት የሌለባት የሚመናን መደገፊያ የሃይማኖት በትር ስለሆነች እመቤታችን የምናመሰግንበት ምስጋና በመሆኑ እመቤታችን አበባ ትባላለች ጌታችን አበባ ይባላልና ያበባ ምስጋና ነው። መልካም። ያው ማህሌት ከሚቆምባቸው ወቅታት ውስጥ አንደኛው ይህ የማህሌተ ጽጌ ወቅት ነውና እንዴት ተጀመረ የሚለውን በማን ተጀመረ የሚለውን ተመለከተን እና ይህ የሚቆምባቸው ጊዜያቶች የየራሳቸው 150 ማህሌተ ጽጌዎች አላቸውና እያንዳንዱን መጥቀስ የምንችልበት ወቅት አይደለም። አሁን ግን በዋነኝነት የሚቆምባቸው ምእመናን እንትን የሚሳተፉባቸውና በማህሌተ ጽጌ ታስበው የሚሆኑት የማህሌተ ጽጌ የምስጋና ወቅቶች አይነቶች ምንድናቸው? መልካም። እንግዲህ አጀማመሩን ማን ጀመረው ማን ደረሰው የሚለውን አይተናል። ከዚያ በኋላ ማህሌት ጽጌው ከተደረሰ በኋላ አቡነ ዜና ማርቆስ ማህሌት ወዳጅ አባት ናቸው እና ማህሌት ከመውደዳቸው የተነሳ ይህን ማህሌት ጽጌ በልጃቸው እሳቸው ባሳመኑት እሳቸው ባመነኮሱት በልጃቸው በአባ ጽጌ ድንግል በአባ ጽጌ ብርሃንና እንዲሁም ያቡነ ዜና ማርቆስ ያቡነ ተክለ ሃይማኖት ልጅ በሆነው በገብረ ማርያም በደብረ ሐንታው ሁለቱም አቡነ ዜና ማርቆስና አቡነ ተክለ ሃይማኖት በስጋም ዘመዶች ናቸው።
በመንፈሳዊነት ብቻ ሳይሆን በስጋም ዝምድና አላቸው እና ደግሞ የሁለቱም ደቀ መዛሙርት ያባ ተክለሃይማኖት ደቀ መዝሙር አባ ገብረ ማርያም ያባ ዜና ማርቆስ ደቀ መዝሙር አባ ጽጌ ድንግል ወይም አባ ጽጌ ብርሃን ይባላል ሁለቱቹ ያዘጋጁ ስለሆነ እና አባ አቡነ ዜና ማርቆስ ማህሌት ወዳጅ ከመሆናቸው የተነሳ ይህ ማህሌት ጽጌ ከተደረሰ በኋላ እጅግ ተደስተዋል እና ይህ ማህሌት ጽጌ ያባ ምስጋና ማለት ስለሆነ እመቤታችን ስደቷ የሚታሰበው አበባ ስለሆነች ምሳሌዋ አበባ ስለተመሰለ በአበባ ወራት እንድትከበር አስቀድሞ ሊቃውንት ወስነዋል ቅዱስ ያሬድም በዚሁ ወር እንድትመሰገን ወስኗልና ከመስከረም 26 እስከ ህዳር 5 ቀን 5ን ጨምሮ ማለት ነው 6ን አይነካም በዚህ በ40 ቀን ማለት ነው እመቤታችን 42 ወር ነው አይደል በስደት ቆየቻል ነው 42 ከ42ቱ ሁለቱን ቀነሱና 40 ቀን አደረጉት ምክንያቱም መጽሐፍ ጅምሩን መልቶ መቁጠርና የጎደሎውን ደግሞ መቀንሶ መቁጠር የተለመደ ነው በውዳሴ ማርያምም ወጾር ኪዮ ተሳተ አውራሃ ይላል ቅዱስ ኤፍሬም እመቤታችን 9 ወር በማይጸነሽ ወሰንሽው ይላል እመቤታችን ግን 9 ወር ከአምስት ቀን ነው በማይጸኑ አደረም እንለው ሌሎችን መጻሕፍት እንደዛ ነው የሚሉን አምስቱ ስላልሞላ ብሎ ቀንሶ ቆጠረ ማለት ነው እዚህም ላይ 42 ወርውን ወደ 40 ቀን አመጡና በ40ው ቀን እንድትታሰብ እመቤታችን ስደቷ እንድትታሰብ በዚህ በአርባ ከመስከረም 26 ጀምሮ እስከ ህዳር 5 ያበባ ወቅት ነው በዚህ በአበባ ወቅት ደግሞ አበባው እመቤታችን እንድትታሰብ ምንም ስደቷ ቢታሰብም ከስደቷ ጋር አበባ የሆነች እመቤታችን ተሰዳለች አበባ ክርስቶስን ፍሬውት ጌታችን ኢየሱስ ክርስቶስን ተሰዶበታልና በአበባው ወቅት አበባን ከአበባ ጋር ሲያያይዙት ምስጢሩ የተብራራ የተገለጠ ስለሚሆን በዚህ እንድትስደቷ እንድትታሰብ ተወስኗል አስቀድሞ ማለት ነው ስለዚህ አቡነ ዜና ማርቆስ ይሄ ማህሌተ ጽጌ ከመስከረም 26 ጀምሮ እስከ ህዳር 5 ቀን ባለው ውስጥ ወይም ባሉት ወቅቶች ባሉት ሳምንታት በእነዚህ ወርሃባልም ይሁን በዋናነት እሁድ ነው ማህሌተ ጽጌው 150 ይደረሳል ሰቆቃው ድንግል ደግሞ 50 ሰቆቃው ድንግል አለ ሰቆቃው ድንግሉን ያዘጋጁት አባ ገብረ ማርያም አባ ገብረ ኢየሱስ ዘገዳመ ሙጊና ናቸው አባ ገብረ ኢየሱስ ይባላሉ መሰቆቃው ድንግሉን ያዘጋጁት 50 ነው በአምስቱ ሰቆቃው ኤርሚያስ አመሳስለው 5-10 ይሆናል እንደዛ አይነት መመሰል በትርጓሚ የተለመደ ነውና በኤርሚያስ እስራኤላውያን ወደ ፋርስ ባቢሎን በተሰደዱ ጊዜ ስለነሱ ያለቀሰ ያዘነ የተናገረው 5 ሰቆቃው ኤርሚያስ ይባላል ሰቆቃው ማለት ልእሶ ማለት ነው አስቆቀው አለቀሰ እና ሰቆቃው ኤርሚያስ የኤርሚያስ ልእሶ ማለት ነው በዚህ አንጻር ሳቸውም በአምስቱ ሰቆቃው ኤርሚያስ 5 ምዕራፍ ነው ያለው በዚያው አንጻር 50 አድርገው 5-10 አደረጉና ሰቆቃው ድንግል የድንግል ልእሶ ብለው የእመቤታችን ሐዘኗን ጥልቅ ሐዘኗን ጭንቋን በሾመ ወጋቷን አይቴቲ ሐናሜ ናቲ ሐና የትናት ወኤልሳቤጥ እንተ ማዝማዴ ከዘመዶቹ ወገን የምትሆን ኤልሳቤጥ የትናት ይብከያኒ ሊተበንተ ንግደቴ ስለስደቴ ይምጡ ያልቅሱልኝ አይቴኑ መልአክ ዛብሰረኒ ብከዬ ወይርዳ ይርዳአኒ ያን ጊዜ አምላክን በድንግና ጸንሰሽ በድንግና ተወልጃለሽ አለኝ መልአክ የታለ እስኪሁን ይርዳኝ እያለ ሐዘኗን ጥልቅ ሐዘኗን የሚገልጥ ልዩ የሆነ የምስጋና ክፍል ነው የሰቆቃው ድንግልና በዚህ ወቅት አቡነ ዜና ማርቆስ የሰቆቃው ማህሌተ ጽጌውና ሰቆቃው ድንግል በአንድ ላይ ሆኖ የእመቤታችን እንድትመሰገንበት ወሰኑ ካህናቱም በማህሌት እንዲያደርሱት በከበሮ በጸናጽል እንዲቆሙት ወሰኑ የእሳቸውን ቃል በመቀበል በየአድባራቱ ማህሌተ ጽጌ መቆም ተጀመረ ማለት ነው። ከዛ ጀምሮ መቆም ተጀመረ ዛሬም ይቆማል እስከ ለተመጻትም ሲገለገልበት ይኖራል ይቀጥላል ማለት ነው። መነሻው አቡነ ዜና ማርቆስ ያ ከተደረሰ በኋላ እንዲቆም በየአድባራቱ መገልገል በዚህ በማህሌተ ጽጌ እየተደረሰ እመቤታችን እንድትመሰገን ወሰኑ ሊቃውንቱም ተቀበሏቸው ካህናቱ ሁሉ ተቀበሏቸው ከዚያ ጀምሮ ማህሌተ ጽጌ በቤተክርስቲያን በተለይ በጽጌ እሁድ 150 ይደረሳል ሰቆቃው ድንግል 50 ይደረሳል እየተደረሰ በከበሮ የሚባሉ ግን
አምስት ወይም ስድስት ነው የሚሆነው። አንዳንድ ጊዜ ስድስት ይሆናሉ፣ አንዳንድ ጊዜ አምስት ብቻ ይሆናሉ። አምስት መሆናቸው የአምስቱ የማይደ ምስጢር ነው። ስድስት መሆናቸው ደግሞ የስድስቱ ቃላት ወንጌል ምሳሌ ለማድረግ ነው። እነዚህ ማህሌተ ጽጌው 150 ማህሌተ ጽጌ ይሆኑ እንጂ እያንዳንዳቸው አምስት አምስት ስንኝ አላቸው። በግጥም መልክ የተዘጋጁ ናቸው። ቤት ይመታሉ። ቤት እየመታ ነው የሚሄደው። አምስት አምስት አንዳንዶቹ ደግሞ አልፎ አልፎ ስድስት ስድስት ስንኝ አላቸው። አምስት መሆናቸው አሁን እንዳልኩት የአምስቱ አይማደ ምስጢር በአምስቱ አይምስቱን አይማደ ምስጢር የተማሩ ምእመናን ገነት መንግስተ ሰማያት ይገባሉ። ይህንን ደግሞ በአምስት በአምስት ስንኝ የተወሰኑ ማህሌተ ጽጌን የሚጸልዩ ምእመናን እመቤታችን በቃል ኪዳኗ ገነት መንግስተ ሰማያት ታስገባቸዋለች ለማለት ነው። ስድስት ሲሆን ደግሞ የስድስቱ ቃላተ ወንጌል ነው፣ ምሳሌ ነው። በዚህ ምሳሌ አድርሰውታል። የሚደረሰው ደግሞ ከመስከረም 26 እስከ ህዳር 5 ባለው ወቅት በወርሃ በዓልም በክብረ በዓልም ይደረሳል። እሁድ እሁድ ግን 150 ሁሉ ይደረሳል ማለት ነው። ከዚህ ጋር በተያያዘ ግን ልዩነት አላቸው። በሌላ ጊዜያት የሚደረጉ የክብረ በዓላቱ አመታዊ ክብረ በዓላት ሲኖሩ ማህሌት ይቆማል እና የእመቤታችን የጽጌ ማህሌት ደግሞ የሚለይበት ሁኔታ አለ። ልዩነቱ የጽጌ ማህሌት የሚደረሰው ማህሌተ ጽጌና ሰቆቃወ ድንግል ነው። በሌሎቹ ክብረ በዓላት የየራሳቸውን መልክ ነው የሚደረሰው። ለምሳሌ ተክለ ሃይማኖት ከሆኑ የአቡነ ተክለ ሃይማኖት መልክ አለ፣ የራሳቸው ይደረሳል ማለት ነው። ቅዱስ ገብርኤልም ከሆነ የቅዱስ ገብርኤል መልክ አለ፣ የራሱ ይደረሳል። በዚህ ልዩ የሚያደርገው የጽጌ ማህሌት እሁድ እሁድ 150 ማህሌተ ጽጌ ይደረሳል፣ በዜማ እየተባለ ማለት ነው። ከዚያ አራቱ መልኮች በከበሮ ይባላሉ። እንዘታ አቅፍዮ፣ ክበበ ጌራ ወርቅ በየሳምንቱ አይቀሩም ሁለቱ። ሌሎቹ ደግሞ በዓሉን በተመለከተ የገጠማቸው እንደው ሰማይት ከሆነ አሁን ለምሳሌ ሰማይት መርቆሪዎስና አቡነ አቢብ ስለሚታሰቡ በ25 ቀን የነሱን ሰማይት አንብረኒ ማርያም ውስተ ልብቂ ከመልቀት ወከማይተ ጹርኒ መምዝራይ ትኬልልት በኢንተርሳት የሰይት መንን ንግስት ስመዋብኩ ፍቅር ህይወቴ ለፍቅር ኪሞት ዛሰርገውም ለሰማይት በጽጌው ህይወት ብሎ ስለሚያነሳ ሰማይትን የዛን ዕለት አብሮ ማህሌተ ጽጌ ነው። ነገር ግን ሰማይታትንም ለማሰብ ይደረሳሉ። እንዘታ አቅፍዮና ክበበ ጌራ ወርቅ ግን በየሳምንቱ አይቀሩ፣ በየሳምንቱ ከተጀመረ ጀምሮ ማለት ሁለቱ። እንደውም በተለያዩ አድባራትና ገዳማት ከበሮም ሲመታ ብድግ ተብሎ ነው የሚመታ። ለምንድን ነው እንዘታ አቅፍዮና ክበበ ጌራ ወርቅ የማይቀሩበት? እንዘታ አቅፍዮ ለህፃንኪ ጽጌ ጻዕዳ ወቀይህ፣ ነጭም ቀይም የሆነ ልጅሽን ታቀፈሽ ወደ እኔ ነው የሚላት። ነጭም ቀይም አበባ የሆነ ልጅሽን፣ እንግዲህ ክርስቶስን ነጭም ቀይም አበባ ብሎ ነው የሚገልጠው። ይህን ደግሞ በመኃልየ መኃልይ ጠቢቡ ሰሎሞን ወልድ ሁዬ ጻዕዳ ወቀይህ፣ ልጅ ወንድሜ ነጭም ቀይም አበባ ነው ብሎ ተናግሮ ስለነበረ ነጭነቱ አምላክነቱን ያስረዳናል፣ ቀይነቱ ደግሞ ሰው መሆኑን ያስረዳናል። ስለዚህ ሰውም አምላክም የሆነ ልጅሽን ታቅፈሽ ነይ እያላት ነው። አበባ ማለቱ ስጋውን ቆርሶ ደሙን አፍሶ እኛን ስላዳነ ነው አበባ የሚለው ክርስቶስን። ስለዚህ ስትመጪ ደግሞ ይላል ቅዱስ ገብርኤልን ኒ ርግቤ የተናዘዝኒ ምላክ ከለእሶ ከሐዘን ታረጋጊ ዘንድ ርግቤ ሆይ ነይ ይላል። ርግቤ የሚሏት አባ ጽጌ ድንግልና አባ ገብረ ማርያም በመኃልየ መኃልይ ርግቤ ርግቤ ብሎ ሶሎሞን አመስግኗት ነበረ አስቀድሞ። ያንን መነሻ በማድረግ ነው። ከዛ ወኒ ሰናይቴ ምስለ ገብርኤል ፍሱህ፣ ደስተኛ ከሆነው ከቅዱስ ገብርኤል ጋራ በጎይቱ ወይ ወደ እኔ ነይ። ይህም ብቻ አይደለም፣ ወሚካኤል ከማኪርሩ እንዳንቺም ቸር ርሩ ከሆነው ከቅዱስ ሚካኤል ጋራ ወደ እኔ ነይ ይላልና በየሳምንቱ ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትላ በማህሌት መታ ሊቃውንቱን እንድትባርክ በዛ በእልል እያሉ እያጨበጨቡ ካህናቱን የካህናቱን ዝማሬ በማጀብ በእልልታና በጭብጨቦ አብረው ሲያመሰግኑ የሚያድሩ ምእመናንም ለማባረክ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትላ ትመጣለች። ይህም ብቻ አይደለም፣ ከሰማይታት ወገን ደግሞ ቅዱስ ጊዮርጊስን አስከትላ ትመጣለች። ክበበ ጌራ ወርቅ ላይ ቅዱስ ጊዮርጊስን ነው የሚያነሳው። ክበበ ጌራ ወርቅ ጽሩይ እምንቆ ባሕርይ ዘያቱ ዘተጽፈ ብኪ ትእምርተ ስሙ ወተስካረ ሞቱ፣ የስሙ ምልክትና የሞቱ መታሰቢያ በአንቺ ላይ እየተጻፈ ነው የሚላት። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ፣ የመንግስቱ ዘውድ የጊዮርጊስ የመንግስቱ ዘውድ ይሆንሽ
أخلي لسجي يأبى زود ميتهوي يلاتن سلزي كسماي تاتو جن لي كسماي تاتي بالالنا كدرس جورجيس كهيناتون تبارك الله مي منانون تبارك الله إن النزي خلاطو بكبكبوري بالالو ورابي بالالا شو ليشبشبالو كهيناتو بس يليوم يارجعو مسكانو باند بتهاچو يجوهو بايمراچو يميلو تنك عليك زي رياسبو بجاتچو ياچوچو بغراچو ياشبشبو وجبا بوجباتچو غمبسكانا يالو ሁሉም ተናቸውንም ያመሰግ በጽጌ ያለው ምስጋና ከሌሎቹ ወራት ለየትም ያረጋ በየሳምንቱ መሆኑ ሲያሸበሽው በደስታ እመቤታችን መጣ የደከማቸውን ላባቸውን ሁሉ በታመረ ማርያም ተጽፏል እየጠረገች እነሱ አይዋትም ስላልበቃን እኛ እናያትም እንግዲህ ወደዛ ለመድረስ ባይታይ መሆን ይጠይቃል መብቃት ይጠይቃል ምክንያቱም በታመረ ማርያም እንደተጻፈ የበቁ ባይታውያን አይተዋታል ስትጠርግላቸው የካይናቱን ላባቸውን በዚያ ሲያሸበሽው ማለት ነው ነከድካሙ ጽናት የተነሳ ማታ አንድ ሰዓት ተጀምሮ ጧት ከቅዳሴው ጭጣነ ሞገር ጨርሰው እስከሚሄዱ ድረስ ሊቃውንቱ አይደክማቸው ምክንያቱ ለምንድን ነው ከተባለ እመቤታችን ስለምትባርካቸው ስለምትጎበኛቸው ነውና ልዩ የሚያደርገው የማህሌት ጽጌ ምስጋና የሚደረሰው ማህሌት ጽጌ መሆኑ ተጨማሪ 50 ሰቆቃው ድንግል መደረሱ ይሄ ማህሌት ጽጌና ሰቆቃው ድንግል ደግሞ የመቤታችን ስደቷን የጌታችን ኢየሱስ ክርስቶስን ስደቱን ከሷ ጋር አብረው የተሰደዱ ሰሎሜና ዮሴፍን ያስታወሰ መከራቸውን ወደ ግብጽ መምጣታቸውን ወደ ተለያየ ካንዱ ተራራ ወደ አንዱ ተራራ እያሉ የተቀበሉትን የስደት መከራ ረሃቡን ጽሙን እግራቸው በሾመወጋቱን የቆላ ለቆላ ይሄዱ ነበርና የመሬቱ ግለት እግራቸውን ሲፈጃቸው ምን ይላል ይደርስባቸው የነበረ ስቃዩን የሚያስታውስ ነው ይሄ ማይለስ ጽጌና ሰቆቃው አድርገው እጅግ በጣም ሰፊ ማብራሪያ ነው ያደረጉልን ያሉት መጋቢ አዲስ ያው የመጨረሻ ጥያቄያችን የሚሆነው ከዚሁ ትንቢተ ኢሳይያስ ምዕራፍ 10ን ጠቅሰውልኝ ነበረ ከማህሌተ ጽጌ ጋር በተያያዘው ያለውን ሐሳብና በመጽሐፍ ቅዱስ የተጠቀሰውን ሐሳብ መመልከት እንችላለን በማህሌተ ጽጌ ዙሪያ ያሉትን ሐሳቦች 150 ማህሌት ጽጌም 50 ሰቆቃው ድንግሉም ከብሉይና ከአዲስ እንዲሁም ከታመረም ጋር ከታመረ ማርያም ጋራ የተቆራኘ ነው ምንም ልዩነት የለውም አሁን እንዳነሳ ነው እንዘታ አቅፍዮ ለህፃንኪ ጽጌ ጻዳ ወቀይህ ነጭም ቀይም አበባ የሆነ ህፃንን ልጅሽን ታቀፈሽ ወደኔ ነው ይላል አይደለ አሁን ነጭም ቀይም አበባ ነው የሚለውን እኮ የነገረን ሰሎሞን ነው በመሐሌ መሐሌ ወልድ ሆይ ጻዳ ወቀይህ ልጅ ወንድሜ ነጭም ቀይ ማባ ነው ብሎ የነገረን ያ ነው እመቤታችንንም በትር አበባ ያለን መጽሐፍ ቅዱስ ነው ጌታችን ኢየሱስ ክርስቶስንም አበባ ነው ብሎ የገለጠልን ይሄው ቅድም እንደተናገርኩት ኢሳይያስ ነው ስለዚህ ከብሉይ ከአዲስ የተለየ እንዲሁም አንዳንድ ታሪኮችን ከታመረ ማርያም ደግሞ አምጥቶ ከብሉይ ጋራ ከአዲሱ ጋራ ያጣመረ ባንድነት ከመናገር ውጪ ከብሉይና ከአዲሱ የሚለይ የለም ወደ ሰቆቃው ድንግሉን ብንሄድ ነአ ኤርሚያስ ማናቶ ለሁለት ነቢያት ታስቆቀዋ ያን ጊዜ አንተ ኤርሚያስ አንተኮ ሀዘን ልምድህ ነው እስራኤል ወደ ፋርስ ባይሉን በተሰደዱ ጊዜ አልቅሰላቸዋል አዝንህላቸዋል እንባ አውጥተህ አልቅሳል ስለዚህም ሙሾ አውጥተሃል ያንንም ደግሞ ለመግለጥ ጽፋሃል ጽፋሃስ ቀምጠዋል ስለዚህ እባክህ የነቢያት ልጅ ምንታችን ተሰዳለችና ካናቶት አናቶት ማለት ሚኖርበት የነበረው ሀገር ነው ኢየሩሳሌም ውስጥ ከዛ ምንታችንን ታላቅ ሳዘንድ ናተሎ ይላል ለምንድነው አሁን ይሄንን የሚጠቅሰው ከዛ ነው ከኦሪት ማለት ነው ከትንቢተ ኤርሚያስ ወይም ከሰቆቃው ኤርሚያስ ኤርሚያስን አስተውሱም ያመጣልን ማለት ነው ስለዚህ እያንዳንዱን ብንተነት ነው ከመጽሐፍ ቅዱስ ጋር ምራፍ በምራፍ ብናየ ይዘው ሰዓት አይበቃም እንጂ ከመጽሐፍ ቅዱስ የተለየ አንድም አይገኝም አንዳንድ ታሪኮችን ከታመረ ማርያም ያመጣል ይሄ ታመረ ማርያም ደግሞ ከብሉይ ከአዲስ ጋር የሚዋሃድ የሚገናኝ ነው ታምር ትናንትና የሚደረጋል ዛሬ የሚደረጋል ነገ የሚደረጋል ትናንትና ታምር ተሰርቷል ዛሬ ይሰራል ነገ ይሰራል ከዚህ አንፃር ከብሉይና ከአዲስ እንዲሁም ከታመረ ማርያም ጋራ የተዋሃደ ነውና የሚለይበት ምንም ምክንያት የለውም።
ملکا مگابی آدیس دانیل آلباتو باستیو آشن تگین تو باسگی ماریم باسگی محلیت مزوریا سلسله تو سلام بیت آشن مسدده سفی مبراری آدرگاولن آل کلب بنام سگن آل بته ملکا تو چاچن زم یا به مچ ارشام محلیت سگن بندیت من ملکت آلباتو یه میلون حساب یه نسلی ابتدا کریمی چه آکال من دنو یه میلون حساب تاکر آدرگو ملکت کارلو تا در رگوین گرولن ملکا منگری لامی من آن ماستر آلف مفلگاو مایلی تصدیق میون سکو کاردنگل اندو بیتایو اندو مان و بیچلو ترگوامی آچون بیای واچو جیک تلکت ماست تو یال بچون آچو یه میوه آچون مکرانی میاسسبون آچو مایلی تصدیق ناسکو کاردنگل ترگومونی میاسسب سوکولو اندو به مدر منو رولو لیت آلایشیلان میوه آچون سردتوانی یاسسب سکو کاردنگل سیج مرسی صفاو سکوکا بس مخزیاری رسف بس مخزیاری سلول سه تا گذشته زالو سکوکا ورنگل رسف به کلام آن به وانت بتو به آک باک بگس سوست به عملک نت رقم آند ویم به ملکوت آند بیه سوست نت عملک آکالاتون کسوست نت سالسان نز یه میوه چنین یه سدتوان زینا ویم سدتوان به این وقت علم تاب تاب یار رکو به مسافه جمرال رون می جمره یالک اسانو مسافه میلان مسافه تون نه ینن دو زیماون بچه کمال تعرفو ترجمون مردات بنشیل زیماون مالتو آندنو نگرگن ترجمون یا من نچوهاون نگر ترجمونی یه تردانو بیهون نه میمنان اندلیک آن تو ترجمه من دیر ردود، تماست است اندیگه بو، بسی گه بیدکسیانی یه روم میارم میمنان علنا، بسیا کائناتو، بکبرو بس انا سرسیام سگنو، میمنان درگمو، بامارینیا، مایلیت گون سکو کاردن گلیم بیانه بود، وده تماست او مدرسه چلانلو، میتاشن مکاروان به میگه با مردات یی چلانلو، لیلو مایلیت کجزایرگاره من گناهی بذ، یه مسگناه کفل نم، مایلیت به من کوام گیزه. ساق یالاق و مشکرکر سبوچن و دست گیف لاغو تی میان نساسو آه منامن اندی بالو یه تبالو یه می بالو نگرچ نزدیک یه بیت کریستیانوس یه ما یک بودن تکرکلنیا یارانو هیدوتوش ناتچو آهن آهن کربی گزی یه مدت ناتچو دو خبرو می متام سو مساق موز وز چراش شاشون من دیبا منک نک اولو کامنت آل سگوی مادرک دین دیانه تنگ رو چالو نه نزی بیکارو بهتر کردن یا تو فیتونیت ابک اگرگلوت بن نگلگیر میمن اندگمو دین دیانه تنگ روچ ستایو عالم سناکل اندان دسو بسته میادرگون یه ولو من اگر ادرگو عالمایت اندو بازی تیک تاک نو منامن به میبالم ایچالون یک آرت او اندی منظر زرآن سی کبروسی میاد یه تنظر زرآن میمتاون یه تشکرک کردم میمتاون یعنی چه فرامی مثلا آرت او وسط رو لنک افیتا نیاره گالون نه دزی بان نارگ یه من نامه سگنو مسگانه سامیاوی نو کردوسیاری را باتاچن کردوسان ملایت نو وای زیما زسمایی کو ملایت نو میرو یه کسای یه کمرایی هستم ماوت مسگانا منی رک منیت الک من دینک نو بلو نیت نگرانجی سامیاویونی ملایت مسگانا مدراوین دان نرگاو تمسط وینو ربات مستات وینو ربات من نامسگنم مسگانا مستیرو کلبوناچین آج چه هتودگمو کنده باتچینگارا موهاد نه به من نامسگنم بسگیه و دستگاوی نتیم میوسدونه گروچین بان نرگ بان نسک اگزیابیرن یارو، آقارت اوری مساق اندمارنو. لمسالی اند چلوترای، چلوترای، یکوام سو، دانیو چفیت یکوام سو، سرکیوارالندی، آیوارا. دیلا گونیو ساق منام نیسکن، آیسکم. اینجا کو بنوگوسو کرستوسن، دانیو چکم درای ناتچو، میت آفو، دنیا حلافیوش ناتچو. گن بمه علفو، بگزیابیر فیت کومن ساق مساق، سرک. ماورات یه تلیا یونگاروچ مایلی تلیا باید درگو دستنیانه گنا میمنانم کائنات ملاقاتی
በዚህ ላይ በሚገባ ጥንቃቄ ብናደርግ ለማለት ፈልጋለሁ አመሰግናለሁ መልካም እኛም መጋቢ ሐዲስ በስቱዲዮአችን ተገኝተው ለሰጡን ሰፊ ማብራሪያ ማህሌ ተጽጌን ትርጓሜ እንዲሁም ደግሞ የዮሐንስ ራእይን አንስተው ስለመቤታችን ስደት ተንትነውልናል አብራርተውልናል ከልብ እናመሰግናለን እንግዲህ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር ከባለፈው ክፍል የቀጠለውን በማለተ ጽጌ ዙሪያ ሰፊ ማብራሪያ አድርገውልናል መጋቢ አዲስ ስለተከታተላችሁና አብራችሁን ስለነበራችሁ ስለቆያችሁ ከልብ እናመሰግናለን ቀጣይ በተለየ ርዕስ እስከምንገናኝ ድረስ መልካም ቆይታን ተመኘን